አንድ ሊያስቸግረን የሚችል በክራር ቅኝት ላይ ቶሎ የማናገኘው ግን በቀላሉ ደግሞ ቶሎ ልናገኝ የምንችለው ትንሽ ሊሸውደን የሚችል ግን ፐርፌክት የሆነ ስንመጣ እየለመድን ስንመጣ በጣም ቀላል የሆነ ነገር ነው ማሳያችሁ። ስለዚህ ትዝታ ሜጀር አለ። ለምሳሌ አሁን የቃኘሁት ትዝታ ቅኝት ሜጀር ነው የቃኘሁት። ጂ ሻርፕ ላይ ነው የቃኝቻለሁት። በቱነር ወይ በኪቦርድ ቼክ ማድረግ ትችላላችሁ። ጂ ሻርፕ ሜጀር ላይ እንዴት ማይነር አድርገን ከማይነር ደግሞ አንቺሆዬን እንዴት ልናገኝ እንደምንችል ሶስቱንም በአንድ ላይ ላሳያችሁ ፈልጋለሁኝ። ስለዚህ ተከታተሉኝ፣ ክራራችሁን ዝግጁ አድርጉት። ስለዚህ ያው ትዝታ ሜጀር ጂ ሻርፕን የቃኘሁት፣ ጂ ሻርፕን ትዝታ ማይነር ለማድረግ አንድ ሁለት ሶስት ሶስተኛውን ክር በግማሽ አወርዳለሁ ማለት ነው። ሶስተኛውን ይቅርታ ሁለተኛውን አውርጄ ነው ሳላቆ ሚል ድምፅ እናደርጓለን ሶስተኛውን ማለት ነው። ስለዚህ ቀጥሎ አራት እዚህ ጋር ያለው አውራጣቴ ሁለት ነው የሚይዘው የኔ። ምናልባት አንዳንድ ክር እንደዚህ አምስቱን አምስት የምታስይዙ ስላላችሁ ችግር የለውም፣ የጣታችሁን አቀማመጥ ብቻ ነው የምታስተካክሉት። ድምፁን ግን አንድ ማድረግ ትችላላችሁ። በነገራችን ላይ ክራር የትኛው ጣትህ ላይም መነሻ ሊሆንህ ይችላል፣ በለመዳችሁበት ስታይል ማለት ነው። የማይቀየረው ድምፁ ነው እንጂ ጣታችሁ ማረፊያችሁ እዚህም ቢሆን እዚህም ቢሆን እዚህም ቢሆን እዚህኛው ላይ እዚህኛውም ላይ ቢሆን ምንም ችግር የለውም፣ ህግ የለውም በክራር እንደዛ የሚል ህግ። ነገር ግን ድምፁ ግን በትክክል መምጣት አለበት። የትኛውም ላይ ጣታችሁ ላይ ቢሆን ድምፁ በትክክል መምጣት አለበት። ስለዚህ አሁን ሶስተኛውን በግማሽ አውርጄዋለሁ። ሶስት ብዬ አራት እዚህ ጋር ነው። አምስተኛውንም በግማሽ አውርጄዋለሁ ማለት ነው። ስለዚህ ትዝታ ሜጀር የነበረው ትዝታ ማይነር አደረኩት ማለት ነው። ምን ላይ? ጂ ሻርፕ ላይ ማለት ነው። ሁለቱን ክር ብቻ ሶስተኛውና አምስተኛውን በማውረድ ሁለት ቅኝት አገኘው ማለት ነው። ይሄኛውን ደግሞ ትዝታ ማይነር ጂ ሻርፕ የሆነውን ቅኝት እንዴት አድርገን አንቺሆዬን ልናገኝ እንችላለን? የትም ሳንሄድ አንድ ክር ብቻ በማውረድ አንቺሆዬን ማግኘት እንችላለን። ከትዝታ ማይነር ወደ አንቺሆዬ ለመሄድ አንድ ክር ብቻ ማለት ነው። ቅድም ከትዝታ ሜጀር ወደ ትዝታ ማይነር ለመምጣት ነው ሁለት ክር አውርደን ያገኘ ነው። ይሄኛው ደግሞ ትዝታ ማይነር ላይ አንቺሆዬን ለማግኘት የትኛውን ክር በግማሽ ማውረድ አለብን? አንድ ክር ነው። እሱም ትዝታ ማይነር የሆነው ይሄኛውን ማለት ነው። ራሱ ማረፊያውን ጂሻርፕ ማረፊያ የነበረውን ጂሻርፕ የነበረውን ጂ ታደርጉታላችሁ። እንደዚህ ያለ ድምፁ። ስለዚህ ይሄ ከሆነ ድምፁ ራሱ እረፍት ያረፍንበትን ማለት ነው። ራሱን በግማሽ የሚለውን ግማሽ ማውረድ ግማሽ ስናወርድ ማን መጣ ማለት ነው። ቀጥሎ ያለው ሰከንዱ ድምፅ አንቺሆዬ የሆነ ማለት ነው። ምን አንቺሆዬ ማለት ነው? ቢ ፍላት አንቺሆዬ የሆነ ማለት ነው። እንደዚህ አድርጋችሁ በቀላሉ ቅኝቶችን ያለ ቱነር መቃኘት ትችላላችሁ። የመጀመሪያውን በቱነር የምትቃኙ በኪቦርድም በድምፅ የምትቃኙ ችግር የለውም። ከዛ ቀጥሎ ያለውን ግን ያለ ቱነር ያለ ኪቦርድ ራሳችሁን በጆሮችሁ እየሰማችሁ ማስተካከል መፈለግ ትችላላችሁ። ብዙ ጊዜ በቱነር ስንለምድ ጆሮችን
ቱነሩን ይለምድና ያለ ቱነር ለመቃኘት እንትን እንዳይሆንብን እንዳያስቸግረን ምንድን ነው የምናደርገው? ድምፆችን ቱነሩ ካስቃኘን በኋላ ለብቻው ደግሞ ጆሮ መለማመድ አለበት፣ በደንብ ሲፈርስ እንድናውቀው ማለት ነው። ስለዚህ እንደዛ ብዬ አስባለሁኝ። የዛሬው ትምህርት እዚህ ላይ ያበቃል። በቀጣይ ደግሞ በሌላ ትምህርት እንገናኛለን። አመሰግናለሁ። ያው ማውቀውን ለማካፈል ነው። ቴንኪዩ። እግዚአብሔር ይስጥልኝ።